የፍትህ ሚኒስቴርና የክልል ፍትህ ቢሮዎች እንዲሁም የአቃቤ ሕግ ተቋማት በዓመት ሁለት ጊዜ በመገናኘት በሚያካሂዱት የጋራ የምክክር መድረክ በሀገር አቀፍ ደረጃ በፍትህ ዘርፉ ያሉ ተግባራትን ይገመግማሉ። በአዲስ አበባ ፍትህ ቢሮ አዘጋጅነት በአድዋ ድል መታሰቢያ መካሄድ በጀመረው አምስተኛው የፍትህ ሚኒስቴርና የክልል ፍትህ ቢሮዎች እንዲሁም የአቃቤ ሕግ ተቋማት የጋራ የምክክር መድረክ መክፈቻ ላይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደተናገሩት በመድረኩ በሀገር አቀፍ ደረጃ በዘርፉ በበጀት ዓመቱ የመጀመሪያ ስድስት ወራት ያለው የእቅድ አፈጻጸም ይገመገማል። ካስቀመጥነው ግብ አኳያ አፈጻጸማችን ምን ይመስል ነበረ? ምን ጠንካራ ጎን ነበረው? ምን ክፍተቶች፣ ምን ደካማ ጎኖች ተስተውለዋል? ምን ተግዳሮት አጋጥሞናል? የሚለውን በመገምገም እንዴት ጠንካራ የነበሩ አፈጻጸሞቻችንን አጠናክረን ይበልጥ ማስቀጠል እንችላለን? የታዩ ክፍተቶችን ደግሞ እንዴት መቅረፍ መድፈን እንችላለን? የሚለውን የምንወያይበት መድረክ ነው የሚሆነው። የፍትህ ዘርፍ መዋቅራዊ ለውጥ ፍኖተ ካርታ አተገባበርና የማህበረሰብ ተኮር ፍትህ አገልግሎትን ተግባራዊ ለማድረግ የተዘጋጀ ሞዴል አዋጅ ላይም በልዩ ትኩረት ምክክር እንደሚካሄድ ሚኒስትሩ ተናግረዋል። ልዩ ትኩረት ሰጥተን የምንወያይባቸው ሌሎች ጉዳዮችም አሉ። ከነዚህ ውስጥ አንዱ በየክልሉ ያለውን የፍትህ ዘርፍ መዋቅራዊ ለውጥ ፍኖተ ካርታ አፈጻጸም አጠር አድርገን በየክልሉ ባለፉት ስድስት ወራት ይህንን ፍኖተ ካርታ በመተግበር ረገድ ምን አይነት አፈጻጸም አለ የሚለውም ላይ እንወያያለን። ከዚሁ ጋር አገናኝተን ደግሞ የፍኖተ ካርታው አንዱና ዋነኛው አምድ የሆነውን ማህበረሰብ ተኮር ፍትህ አገልግሎትን ተግባራዊ ለማድረግ የተዘጋጀ ረቂቅ ሞዴል አዋጅ አለ። እዛ ላይም ውይይት በማድረግ ሞዴል አዋጁን እናዳብራለን። የአዲስ አበባ ፍትህ ቢሮ ኃላፊ አቶ ተክሌ በዛብህ በከተማዋ የፍትህ ዘርፉን ለማሻሻል በርካታ ተግባራት መከናወናቸውን ተናግረዋል። የከተማችን ፍትህ ተቋማት በቴክኖሎጂ እንዲዘምን ብቃትና ስነ ምግባር ባለው የሰው ኃይል ችግር ፈቺ በሆነ አሰራርና አደረጃጀት እንዲደራጅ በማድረግ የነዋሪ ጥያቄ እንዲፈታ በመቀናጀትና እለት ተዕለት እቅዳችን በመፈተሽ ከተማችን የተያዘችውን የሰላም የልማትና የመልካም አስተዳደር ስራዎች ውጤታማ በሆነ መንገድ እንዲጓዝ ጠንካራ ስራዎችን በመስራት ላይ ይገኛል። የመንግስትና የህዝብ መብትን በማስከበር ብሎም በከተማዋ ከሚከናወኑ የልማት ስራዎች ጋር ተያይዞ በእግድና መሰል መስኮች ልማቱን ለማደናቀፍ የሚደረገውን ሙከራ በህግ አግባብ ተከራክሮ በማስከበር የልማት ስራዎቹ ሳይቆራረጡ እንዲቀጥሉ ቢሮ አስተዋጽኦ ማድረጉን የተናገሩት ኃላፊው በ2016 በጀት ዓመት የመጀመሪያ ስድስት ወራት ብቻ 1061 የፍትሐ ብሔር የክርክር መዝገቦችን ለፍርድ ቤት አቅርቦ 1509ን መርታቱን ተናግረዋል። በዚህ በተያያዝነው ዓመት በግማሽ ዓመት ብቻ ፍርድ ቤት ካቀረብናቸው የፍትሐ ብሔር ክርክር መዝገቦችን ለአብነት ብንመለከት 1631 መዛግብቶች ቀርቦ ከእነዚህ መዝገቦች በ1509 በመርታት በዚህም በገንዘብ ሲተመን 581 ሚሊዮን ብር በላይ ገደማ የከተማ አስተዳደሩን መብትና ጥቅም ማስከበር የተቻለበት ነው። ለሁለት ቀናት በሚካሄደው የምክክር መድረክ ክልሎች በዘርፉ ያላቸውን ተመክሮ በማቅረብ የልምድ ልውውጥ እንደሚያደርጉም ይጠበቃል።